ሎጂቴክ C90 የምትባል ዌብካም ያስፈልጋችኋል ማለት ነው። ሎጂቴክ ጥርት ያለ ወይም 4K ቪዲዮ ለመስራት እቺ ታስፈልጋችኋለች። ቦያ ማይክ አማዞን ላይቲንግ $14 ነገር ነች። ይሄ ላይቶቹ ኤልኢዲ ነው እና ወደ 11 ወይ 7 አይነት ከለር አይነቶች አሉት። ሰላም ውድ የዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬ ለእናንተ ለዩቲዩብ ቻናላችን ቤተሰቦች አዲስ ነገር ይዘን መጥተናል። ያው እንዴት የዩቲዩብ ቢዝነስን እንጀምር፣ ምን አይነት እቃዎች ያስፈልጉናል፣ ምን አይነት ስኪሎች ያስፈልጉናል። ለዚህ ቻናል አዲስ ሆናችሁ ቻናሉን ሰብስክራይብ ያደረጋችሁ ቤተሰቡን፣ ለዚህ ቻናል ደግሞ ቤተሰብ ሆናችሁ ያው የተለመደውን ላይክ እየገጫችሁን ከኛ ጋር አብረን እንቆያለን ማለት ነው። ለዩቲዩብ አዳዲስ ነገሮች እየላችሁ መጥቻለሁና ስለ ኪቶች ምናምን እንዴት መጀመር እንደምችሉ አይዲያዎች እንዴት ማግኘት እንደምችሉ እና እየላችሁ መጥቻለሁ። ወሬ አላብዛባችሁ፣ ወደ ቪዲዮ። መጀመሪያ ክሬት አይዲያ ማለት ወይም ክሬት ኮንተንት ይባላል በእንግሊዝኛ። የእናንተ አይዲያ ወይም የእናንተ እንትን ይዛችሁ መቅረብ አለባችሁ። የእናንተን ቪዲዮን ያበላኛል ብላችሁ የምትሉ ለምሳሌ ቴክ አለ፣ ሪአክሽን ቪዲዮ አለ፣ ኢንተርቴንመንት አለ፣ ሄልዝ አለ፣ በጣም ብዙ ነገር አለ፣ ኤዱኬሽን አለ። ከነዚህ ውስጥ መርጣችሁ ለእናንተ ይሆነናል ወይም እናንተ ይስማማናል የምትሉት መምረጥ አለባችሁ። አንደኛ ላይ ኮንተንት ያስፈልጋችኋል። ኮንተንት ከመረጣችሁ በኋላ በሁለተኛ ደረጃ ላይ የሚያስፈልጋችሁ ሶፍት ስኪሎች ያስፈልጓችኋል። ሶፍት ስኪሎች ስላችሁ ማለት እንደ ሶፍት ስኪሎች ማለት ቪዲዮ የምታቀናብሩበት ቪዲዮ የምትሰሩበት ስኪሎች ያስፈልጋችኋል ማለት ነው። ተምራችሁም ሊሆን ይችላል፣ ልምድ ወስዳችሁም ሊሆን ይችላል። ብቻ አላቅም ሶፍት ስኪል ያስፈልጋችኋል። ሶፍት ስኪሎች ለምንላችሁ ለምሳሌ አሁን ላይ መቻል ያለባችሁ ዩቲዩብ ስትጀምሩ አንደኛ ፎቶሾፕ ወይም ፎቶ ኤዲቲንግ ፎቶሾፕ ያስፈልጋችኋል። ተምኔል ለመስራት የተለያዩ ክሬቲቭ የሆኑ ነገሮችን ለመስራት ፎቶሾፕ ያስፈልጋችኋል። ሁለተኛ ደግሞ ቪዲዮ ለመስራት በጣም ብዙ ነገሮች ያስፈልጋችኋል። ቪዲዮ ለመስራት ያው ብዙ ኤዲቲንግ ሶፍትዌሮች አሉ። አብዛኞቹ ዩቲዩበሮች አይጠቀሙትም አዶቤ ፕሪሚየር ፕሮን። እናንተ ብዙ ዩቲዩበሮች አይጠቀሙትም። እናንተ ግን እንድትጠቀሙት እመክራለሁ። በጣም ኢዚ ነው። ለመልመድ ትንሽ ያዳግት ይመስላችኋል እና አብዛኛው ዩቲዩበሮች ይጠቀሙ አላውቅም። ሰጀስት አደርጋለሁ ባይዘው ይሄን እንድትጠቀሙበት አዶቤ ፕሪሚየር ፕሮ እንድትጠቀሙት ሰጀስት አደርጋችኋለሁ እና በጣም ሃይሊ ሪኮመንድ ነው። በጣም ደስ ይላል እና ተጠቀሙበት። በመቀጠል በእናንተ በስልካችሁ መስራት ትችላላችሁ። ባይዘው ዩቲዩብን በስልካችሁ መጀመር ትችላላችሁ። በስልካችሁ ደግሞ የሚያስፈልጉ ነገሮች ካይን ማስተር፣ ኢንሻይት ምናምን የሚባሉ አፕሊኬሽን የእነሱ ስኪሎች ቢኖሩ አሪፍ ነው። በሶስተኛ ደረጃ ላይ ደግሞ ዩቲዩብ ለመጀመር የሚያስፈልጋችሁ ነገር ሶፍት ኪቶች ያስፈልጓችኋል። ዩቲዩብ ለመጀመር በመጀመሪያ ደረጃ የሚያስፈልጋችሁ አንደኛ ስማርትፎን ያስፈልጋችኋል። ደህና ስማርትፎን ቢያንስ ያላችሁን ደህና ስማርትፎን። አሁን የኔ አይፎን 6 ነች፣ አሪፍ ነች። ቪዲዮ ለቀረጻም ለምንም በጣም ደስ ትላለች እና አንደኛ ስልክ ያስፈልጋችኋል በመጀመሪያ ደረጃ ላይ። ሁለተኛ ደግሞ ኮምፒውተር ያስፈልጋችኋል። ከኋላ ዲስክቶፕም ሊሆን ይችላል፣ ፒሲም ሊሆን ይችላል። ፒሲ ቢሆን ተመራጭ ነው፣ ምክንያቱም ቪዲዮ እየተንቀሳቀሳችሁ ለምትሰሩ ፒሲ ያስፈልጋችኋል። ከዛ በኋላ ደግሞ እነዚህን ካሟላችሁ በኋላ ቀስ በቀስም ሊሆን ይችላል አይደለም፣ በሂደትም ሊሆን ይችላል የምታሟሉት ነገሮች አሉ። ለምሳሌ አንደኛ አብዛኞቻችሁ ይሄ ኮንደንሰር ማይክ መግዛት ትንሽ ይከብዳል ዩቲዩብ ጀማሪ ሆናችሁ። ነገር ግን ቀለል ያሉች አሉ። ለምሳሌ ኤርፎኖችን መጠቀም ትችላላችሁ፣ ግን ይሄን ያህል በቂ አይደሉም። ግን ከኤርፎን ከፍ የምትላለች እቺ እያያችኋት ቦያ ማይክ በጣም ታስፈልጋለች፣ ደስ ትላለች። እቺ እንትን ላይ የምትደረገው እቺ ታስፈልጋችኋለች። ቦያ ማይክ አማዞን ላይቲንግ $14 ነገር ነች። ብገዟትና ብትጠቀሙ ታሪፍ ነው። ቦያ ማይክ ደስ ትላለች። ከዛ በመቀጠል ደግሞ አቅም ያላችሁ ሰዎች ደግሞ ኮንደንሰር ማይክ ቢኖራችሁ፣ እንደዛ አይነት ኮንደንሰር ማይክ ቢኖራችሁ በጣም ዩዝፉል ነው። ምክንያቱም ጥርት ያለ ድምጽ ነው። ሃይሊ ሪኮመንድ ማድረጋችሁ ነው። ከዛ በኋላ ደግሞ ቪዲዮ ለመቅረጽ ደግሞ ቀለል ያለ አያችኋት፣ እቺ ያያችኋት ይነበብላችሁ እርግጠኛ አይደለም ካሜራው ስለሚገለበጥ ሎጂቴክ C90 የምትባል ዌብካም ያስፈልጋችኋል ማለት ነው። ሎጂቴክ ጥርት ያለ ወይም 4K ቪዲዮ ለመስራት 4K ነው የሚቀርጸው። በጣም ምርጥ ነው። ይኸው አሁን ያዘጋጀሁላችሁ እንትን
በጣም ምርጥዬ ነች። በሷ ነው እየቀረስኩ ያለሁት። አለበለዛ ደግሞ ይሄ ከሌላችሁ ኦቤስ ስቱዲዮ ይባላል። ኦቤስ ስቱዲዮ ተጠቅማችሁ የእናንተን የፒሲ ካሜራ መጠቀም ትችላላችሁ። ብቻ እንደየአቅማችሁ ነው የምታደርጉት። ይሄ እነዚህን ካደረግን በኋላ ደግሞ እንደዚህ ፍንትው ያለ ካለ ባክግራውንድ ካለ ምናምን ፍንትው ያለ ላይት ያስፈልጋቸዋል። ላይቲንግ ሲስተም አንደኛ ኖርማል የምንቀርጽበት ላይቲንግ ሲስተም ያስፈልጋል። ሁለተኛ ደግሞ ኤልኢዲ ላይት ምርጥ IP654 በጣም ምርጥ የኤልኢዲ ላይት ነው። ይሄ ያስፈልጋቸዋል ማለት ነው። ያው ለሴፍቲ ሲባል ለእናንተ ብዙ አላሳያችሁም እንጂ ይሄ ላይቶቹ ኤልኢዲ ነው እና ወደ 11 ወይ 7 አይነት ከለር አይነቶች አሉት። እነሱ የተቀያየሩ የምትፈልጉትን ከለር አድርጋችሁ መስራት ትችላላችሁ። አሁን አልተመቸኝም ለማሳየት እንጂ እነዚህ መጠቀም ትችላላችሁ። ከዛ በኋላ በስልክ የምትሰሩ ደግሞ በስልክ ለመስራት ደግሞ ስታንድ ያስፈልጋቸዋል። የሞባይል የምትቀርጹበት ማለት ነው። ያያችሁትን ይሄን ስታንድ ይሄ ስታንድ ያስፈልጋቸዋል ማለት ነው። ቀለል ያለች ስታንድ በስልክ የምትቀርጹበት ያያችኋት ነው። እቺ ስታንድ ታስፈልጋችኋለች ማለት ነው። ከዚህ በኋላ እነዚህን አይነት ኪቶች ካሟላችሁ በኋላ ሌሎች ኪቶች ሊኖሩ ይችላሉ። ያው እንደናንተ እንደሚያስፈልጋችሁ እንዳጠቃቀማችሁ ያው እኔ ወሳኝ የሚባለው ለመንገድ ነው የመጣሁት እና እነዚህ ማሟላት አለባችሁ። ከዚህ በኋላ አሁን የዩቲዩብ አይዲያ ገብቷችኋል። ከዛ እንዴት ዩቲዩብ ንክፈት ናችሁ how to open ዩቲዩብ አካውንት የሚለው ጋር ስገቡ ደግሞ ዩቲዩብ አካውንት ለመክፈት በመጀመሪያ ደረጃ ላይ ጎግል አካውንት ያስፈልጋችኋል። ጎግል አካውንት ትከፍታላችሁ። ከጎግል አካውንት በኋላ ቬሪፋይ ፕሮሰሶች አሉ። እነሱም ዩቲዩብ ላይ አሉ፣ እኔም ቪዲዮዎች ላይ አሉ። እነሱ መክፈት ትችላላችሁ። ከዛ በመቀጠል የሚያስፈልጋችሁ ዩቲዩብ ፓርትነር ግሩፕ ወይም ዩቲዩብ ተከፋይ ለመሆን የሚያስፈልጉ ክራይቴሪያዎች አሉ። በመጀመሪያ ደረጃ 1000 ሰብስክራይበር ያስፈልጋቸዋል። ዘ ላስት 365 ዴይስ ወይም ዘ ላስት 365 ዴይስ ማለት አንድ አመት ውስጥ 1000 ሰብስክራይበር እና 4000 ዋች አወር ያስፈልጋችኋል ማለት ነው። አባልት መሆን ትችላላችሁ ማለት ነው። ግን እነዚህን ለመስራት ስትሰሩ ባካችሁ አብዛኛው ጊዜ የምነግራችሁ ሰብቱ ሰብ አሰሩ ይመረጣል። ምክንያቱም ሰብቱ ሰብ ሰራችሁ ማለት ዝም ብሎ ጉግል አካውንት ነው፣ አክቲቭ አይደለም፣ ማንም አየውም፣ ብቻ ለቁጥር ብቻ የተቀመጠ ነው የሚሆነው እና እንደዛ ባታረጉ ጥሩ ነው። ነገር ግን አንድ ነገር ልንገራችሁ፣ ዋች አወር መስራት ይቻላል። ዋች አወር 30-40 ቪዲዮ ሰርታችሁ ራሱ 4 ሰብስክራይበር ላይ ሞላላችሁ ይችላልና ይሄ በጣም የብዙ ዩቲዩበሮች ጥያቄ ነው። ዋች አወር መስራት ይቻላል። አዎ እኛው መስራት እንችላለን ዋች አወርን እና ዋች አወር በስነ ስርዓት ይሰራል። ያው በራሳችን ወይ መስራት ትችላላችሁ እና እንዴት መስራት እንደምትችሉ ዩቲዩብ ቻናል ላይ ገብታችሁ ቼክ ማድረግ ትችላላችሁና ለዚህ ቻናል አዲስ ለሆናችሁ ቪዲዮን ሰብስክራይብ ያደረጋችሁ ቻናላችን ቤተሰቦች ሁኑ። እስከዛው ድረስ መልካም ሳምንት ይሁንላችሁ።